ወደ ሁለተኛው ርዕስ ይሄዳለሁ እንግዲህ ትንሽ እኔ እንኳን የምጠብቀው እና የሆነ ቀን ራሱን ይገለጣል ብዬ ማስበው ነበር ዛሬ ተገልጦ ወጥቷል ለአማራ ፖለቲካ ኃይሎች ከባድ ነው በተለይ ስርዓትን ለውጣለን ወዘተ ለሚሉ ሰዎች አይ አሁን ቀጥ የማቀርበው ነገር በጣም ከባድ ነው ከባድ ነው የዜናው ባለቤት ኢትዮ ፎረም ነው እሱ እና መስጠት ፈልጋለው ዛሬ ባዘጋጀው ዝግጅት በዜና ዝግጅቱ የወልቃየትና የአካባቢው አመራር ተደርገው በአማራ ክልል በክልሉ የተሾሙት ኮሮኔል ደመቀ ዘውዱ ኢንተርቪው አርገዋል ቃለ መጠይቅ ሰጥተዋል የዜና ቃለ መጠይቅ እኚህ የወልቃየት ማንነት አስመላሽ ኮሚቴ ሰብሳቢን የሚባሉት ኮሮኔል ደመቀ ዘውዱ መግለጫ ሰጥተዋል መግለጫው ትንሽ ብዙ ነገሮች ሊያስብል የሚችል ነው ለዚህም ነው ይዞ የመጣውት እና ሚዲያው እንደ ርዕስ የወሰደው በአማራ ክልል በተለያዩ አካባቢዎች የሚካሄደው የፋኖ እንቅስቃሴ ምክንያታዊ አይደለም ትክክል ነው ብዬም አላምንም ይሄን ያሉት እንግዲህ የኮኖሬል ደመቀ ዘውዱ ናቸው ኮኖሬል ደ የሚወጣ ስለሆነ ማለት ነው ሚዲያው አንድ ጥያቄ ጠይቃቸዋል ኮርኔሉን የጠየቃቸው ጥያቄ ምንድን ነው በአሁኑ ሰዓት በአማራ ክልል በፋኖ የሚካሄደውን እንቅስቃሴ እንዴት ይመለከቱታል የሚል ጥያቄ ነው የተነሳው የእሳቸውን የኮሮኔል ደመቀ ዘውዱን ንግግር ቀጥታ እንትን ያልኩት ከንግግሩ ወደ ጽሁፍ ነው የገለበትኩት እና ኮሮኔል ደመቀ ዘውዱ ምንድነ የሚለው እኛም ለአካባቢያችን ፋኖ ነን ነገር ግን ፋኖ የሚባለው ከማን ጋር ነው የሚዋጋው እኔ አሁን በአማራ ክልል እየተካሄደ ያለውን እንቅስቃሴ ምክንያታ ነው ብዬ ምክንያት ነው ብዬ አላምንም የፋኖ ውጊያ ምክንያታዊ አይደለም ፋኖ የሚባለው ለማን ማንን ነው የሚዋጋው ምክንያት ያልሆነ ትግል የትም አያደርስም አሁን ያለው ግጭት ምክንያታ ነው ብዬ አላስብም ምክንያቱም ችግሩን በውጊያ አንፈታውም እውነት ነው የአማራ ህዝብ ያልተመለሱ ጥያቄዎች አሉት እነሱ ግን በሰላማዊ መንገድ በሚካሄድ ትግል ነው መፈታት ያለባቸው ኮኖል ደመቀ አሁን እየተካሄደ ያለው ጦርነት የሚጎዳው የአማራን ህዝብ ነው ለአማራ ህዝብ እየጠቀመው አይደለም ጦርነቱ እየጠቀመው አይደለም ብዙ ሰው እየሞተ ነው ብዙ ወንድሞቻችን ወንድሞቻችንን እያጣን ነው በግጭት በጦርነት ምክንያት ጥቅም አይመጣም ጥቅም የሚገኘው በውይይትና በድርድር ነው ይህ ነው የእኛ አቋም መከላከያን ትላንት አብረን ተዋቅተን ተመልሰን መከላከያን መቅጠም ከትግራይ ኃይሎች በምን ተለየን ይህን ኤርሚያስ ለገሰ አይደለም ያለው ኮሮኔል ደመቀ ዘውዱ ነው ያለው ከዛ ሁለተኛ ጥያቄ ሚዲያው ይጠይቀዋል የብልጽግና መንግስት በአማራ ህዝብ ላይ የሚፈጽማቸውን በደሎች የማስቆሚያ ሌላ መንገድ አለ ብለህ ታምናለ ወይ ብሎ ሚዲያው ያቀርብለታል እዚህ ጋም አስገራሚ መልስ ነው የሚመልሰው ኮሮኔል ደመቀ ዘውዱ እኔ ብልጽግና ሳይሆን ችግሩ በመንግስት ውስጥ ያሉ ለውጡ እንዲደናቀፍ የሚፈልጉ ኃይሎች ናቸው ብዬ አስባለሁ አንዳንድ የብልጽግና መንግስት ተቀባይነት እንዳይኖረው ከውስጥ ሆነው የአማራን ህዝብም የኢትዮጵያን ህዝብም ጠላት የሆኑ ሊፈጽሙት የሚችል ነው ስለዚህ የውስጥ ጠላት ነው ያስቸገረው ብልጽግና እንጂ ብልጽግና በራሱ ችግር የለበትም ነው እያለ ያለው ኮሮኔል ደመቀ ዘውዱ ሚሊሻና ፖሊስ እያስለጠንኩ ያለውት በአካባቢ ጦርነት እንዳይካሄድ በማሰብ ነው ስልጠናው ትክክል ነው ብለን ስላሰብን እየመራ ነው ነው ኮሮኔል ደመቀ ዘምዱ ይሄን ነው ዛሬ የተናገረው አይነው ከዛ በኋላ ሚዲያ ሞኒተር ታደርግ ነበር የዋልኩት እንደው በዚህ ጉዳይ ላይ ብዬ ከወዲሁ ኤክስ መደረግ እና ደመቀ ዘውዱ ፎቶ ሲገለበጥ ተመልክቻለሁ ጽሁፎቹንም ምኖቹንም ተመልክቻለሁ ወደዛ መለሳለሁ ዞሮ ዞሮ የዚህ የኮሎኔል ደመቀ ዘውዱ ንግግር ጭብጦች ይዘቶች ብዙ የሚነግሩን ነገር አለ እውነት ለመናገር በጣም ብዙ የሚነግሩን ነገሮች ነው ያሉት የቻጭር አጭር ቃለመጠይቅ በራሷ የምትነግረን በጣም በጣም በርካታ ነገሮች ናቸው ዝም ብለን አንድ ሰው ጭብጥ ራሱ ብሎ መዞ ቢያወጣ ሊያወጣቸው የሚችላቸው ጭብጦች አሉ አንደኛ የፋኖ እንቅስቃሴ ውጊያ ምክንያታዊ አይደለም የሚል አንድ አሁን እየተደረገ ያለው ውጊያ ነው እያ ያለው ሁለተኛ ምክንያት ያልሆነ ትግል የትም አያደርስም የሚል ሶስተኛ የእሱ ነው የኔ አይደለም የእሱ ነው የኮሮኔል ደመቀ ዘውዱ ነው ፎቶ ሲሸጥ የነበረው ጀግና ሲባል የነበረው እንዲ ነው ኮሮኔል ደመቀ ብዬ ስሜ ሲጠለጠል የነበረው ማለት ነው ሶስተኛ የአማራ ህዝብ ያልተመለሱ ጥያቄዎች በውጊያ አይፈቱም አራተኛ ጭብጦቹን ነው እያነሳለሁት ያለሁት የአማራ ህዝብ ያልተመለሱ ጥያቄዎች የሚፈቱት በሰላማዊ መንገድ በሚካሄድ ትግል ብቻ ነው አምስተኛ በአሁኑ ሰዓት በአማራ ክልል የተካሄደው ጦርነት የአማራን ህዝብ እየጎዳው ነው ብዙ ወንድሞቻችን እየሞቱ ነው ስድስተኛ የአማራ ችግር የሚፈታው በውይይትና በድርድር ነው ሰባተኛ የአማራ ኃይሎች መከላከያን መውጋት የለባቸውም ስምንተኛ ብልጽግና የተቸገረውና ለውጡ እየተደናቀፈበት ያለው በውስጡ ለውጡ እንዲደናቀፍ የሚፈልጉ ኃይሎች ሰግስጎ ስለያዘ ነው እንጂ ብልጽግና በራሱ አይደለም ችግር የሆነው ዘጠነኛ በመከላከያና በአማራ ክልል የጸጥታ ቢሮ ገዛ እየተሰጠ ያለውን የሚሊሻና የፖሊስ ስልጠና አምነንበት እየመራ ነው ነው እነዚህ ዘጠኝ ጭብጦች ከአጭሩ ቃለመጠይቅ ውስጥ መዛችሁ የምታወጡት ለዚህ ነው የፋኖ የፋኖ ውጊያ ምክንያት አይደለም የተካሄደ ያለው ጦርነት ምክንያት አይደለም ብሎ ኤክስፕሌን ያደረጋቸው ነገሮች እነዚህ ናቸው አደራ የኔ ፎቶ እኔ አደለውም ያልኩት ኮሮና የደመቀ ዘውዱ ነው አደራችሁ ኒይስ ከዛ በኋላ ቅድም እንዳልኩት የሚዲያ ሞኒተሪንግ ስሰራ ነበረ እንደው በዚህ ዙሪያ ላይ ምንድነ እየተሰጠ ያለው ስተወ አንዳንዶቹ በቃ ከወዲሁ ኤክስ እና መዘቅዘቅ የጀመሩ ሰዎች አይቻቸዋለው ማቃቸው ሰዎች ናቸው ዋል እንግዲህ አንዳንድ እውነታዎች ይወጣሉ እውነት ለመናገር እኔ አንዳንድ ሀሳቦቹ ላይ ስማማለሁ በዚህ አጋጣሚ መለሳለሁ ወደ ሀሳቦች እዚ ደረ የደረሰበት ነገሮችን እስማማለሁ ከአጋዛዙ ተፈጥሮ ነው አልተፈጠረም ምናምን እሱን ሌላ ጉዳይ ሆነው የምስማማባቸው ነገሮች አሉ ማለት ነገር ግን የሰውየው ባክግራውንድ የሰውየው መገለጥ ዛሬ አልነበረም ዳር አልነበረም ኮሮኔሉ ደመቀ ዘውዱ ብዙ መረጃዎች ሲቀርቡበት እና ሲደበቅ የነበረ ሰው በጣም በርካታ ነገሮች በአንድ ወቅት አስታውሳለው ሌላ ቦታ እንዲያ በጣም የሚያስደነግጡ ዜናዎች ኮሮኔል ደመቀን የተመለከቱ መጡ የዜና ክፍሉ እንደውም እስቲ ኮሜንት ካለህ ብሎ ላከልኝ እና አወራ የዜና ክፍሉ ምን ነበረ የሚለው የኮሮኔል ደመቀ ኢቨን ማን ትራፊኪንግ ላይ ይሳተፋል የሚል ነበር ዜናው እስከ ማን ትራፊኪንግ የቀጠለ ከሻቢያ ጋም ኔትወርክ አድርጎ የሚሰራ ነው እንግዲህ ይሄ ኦልሞስት ቱ የርስ ጎ ማለት ነው ከዛ በኋላ የሚመጡት መረጃና ማስረጃዎች በሙሉ ኮሎኔል ደመቀን የተመለከቱት ነገሮች ፕሮ ገቨርንመንት ሆኖ ፕሮ መከላከያ ሆኖ ሲሰራ የነበረ ነው ና ይ እንደዚህ አይነት ዜናዎች ሌላ ነገር በወቅቱ ትግሉንም ይጎዳል ይገላና የሚባሉ ሳይንሶች ስለነበሩ ዜና ባይሆን ይሻላል አይነት ነገር አድቫይስ ሰጠው ዜናውን ላመጣችን ልጅ ማለት ነው ከሆነ ጊዜ በኋላ ሮኔል ደመቀ ኮ እንደዚህ አይነት ነው ብዙ የሚነገሩበት ነገሮች አሉ የሚል የቅርብ ጊዜ ለዚሁ ዲስኮምፓስ ኮምፓስ ማለት ነው አንደኛ ጀስቲፋይድ በሆነ ከሪፖርተር ጋዜጣ ላይ የወጣውን ነው እ መጥቼ የነበረው ሪፖርተር ላይ የሰጠው መግለጫ ያች ከመከላከያ ጋና አብረን ያለነው የሚል ሪፖርተር ላይ መግለጫ ሰጥቷል ፕሮባብሊ አራት ወር አምስት ወር በፊት ማለት በሪፖርተር የወጣ ከመከላከያ ጋር አብረን እየሰራን ነው የሚል መግለጫ ነው የወጣው ደን አመጣውት ኮርኔል ደመቀ ከመከላከያ ጋር እየሰራን ያለው ያለ ነው ይሄው እኔ ሳሎን ሪፖርተር ላይ አሁን ሪፖርተር ቬሪፋይድ ምናልባት ቢያንስ ያኛው እንደው የአማራ ደህንነቶች ምናምን ዜና ይሰጣሉ ስለሚባል ከነዛ የመነጨ ሊሆን ስለሚችል በሚል ተኩት ቅድም እንዳልኩት ትግሉን የሚጎዳ ወዘተ ወዘተ ሂማን ትራፊኪንግ ሌሎች እዚህ ማልናገራቸው ነገሮች በዚህ አጋጣሚ እዛ ውስጥ የሚሳተፍ ሰው ነው የሚል ማለት ነው ን የሪፖርተርን ኒውስ ይሄ ነው ኮሮኔል ደመቀ ወርኪንግ ዝ ኢትዮጵያ ሚሊታሪ ዲፌንስ ፎርሱ ጋር እዚህ ጋር የእኛ ጀግና አላችሁ በሱ እዚህ ጋር መከላከያ ይሰራል እዚህ ጋር እናንተ ተገልብጣችሁ የኦዴድ መከላከያ የአባዱላ የብራኑ ጁላ መከላከያ የአብይ ጦር ትላላችሁ እርስ በራሱ እኮ ወለፈንዲኮ ነው የሚሰራው ስ ኮምፕሊትሊ ፓራዶክስ ይሄ የጀግንነት እጦት ነው ወይስ የመርህ እጦት ነው ወይስ ምንድን ነው የሚል ጥያቄ ነው ያነሳውት በወቅቱ ቁልቁል ነው የተዘቀዘብኩት በስድብ ማለት ነው እውነታው ግን ቀስ ብሎ ይወጣል ያ ነው ሪያሊቲው ቀስ ብሎ ሲወጣ የሚያሳየው ነገር በግላጭ ነው በእርግጠኝነት ዛሬ ጥንብርኩ ሲወጣል ኮርኔልዚህ በተደጋፊ የዚህ የስርዓት ለዋጭ ወይ የሆነ ሚዲያ ምናም የሚባለው ጋር ጥምብርኩሱ ነው የሚወጣው ኮርኔል ደምቅ ፎቶ ይገለበጣል ምናምን ይባላል ምናልባት ትራፊንግ ምኑ ምኑ ብዙ ነገሮች ተሰብስቦ ይመጣል ግን አንዳንድ ጊዜ ው የመርህ ላይ መቆም ጥሩ ነው ብዬ ነው የማስበው። ዞሮ ዞሮ ግን ይህን ያመጣውት ለምንድን ነው ዛሬ በግላጭ ወጥቶ በአንደበቱ ቃለመጠየቅ የሰጠበት ከመከላከያን ጋር እንደሚሰራ መከላከያ እያሰለጠነ ከፋኖ ጋር የሚታገሉትን ከዚህ በፊት አንስቻለ አሁን የቀጣዩ አቅጣጫ ብልጽግና የወሰነው ጠንካራ ሚሊሻ ጠንካራ ፖሊስ ጠንካራ ምንድነው ሰላማዊ ሰልፍ የተለያዩ ነገሮችን አድማ በታኝ የሶስቱ ኮምቢኔሽን ደግሞ የጸጥታ ዘርፉ የሚመራው ኦልሞስት የልዩ ሀይል ቅርጽ ያለው አደራጅተን የቀጣይ አቅጣጫችን በሚቀጥሉት አራት ወራት የአገሩን ሰርዶ በሀገሩ በሬ የአማራ ተወላጅ የሚዋጋው ከአማራ ተወላጅ ጋር ነው መከላከያ ቀስ ብሎ በካፕ ያደረጋል ይወጣል ቀስ ብሎ ይሄ የአራት ወር አቅጣጫ የተቀመጠ ነው የብልጽግና አቅጣጫ ነው ስለዚህ ዛሬ እነዛ ሚሊሻዎች እነዛ ፖሊሶች እነዛ አድማ በታኞች ቁረይል ደመቀ እያሰለጠናቸው ያለው ከመከላከያ ጋር ሆኖ የሚመጣውን እዋጋ አለው ብሎ የሚመጣውን ፋኖ ሊመጣው ነው ነው ይሄ ነው ይሄ ነው እሱ እሱ ጋር የሚመጣውን ሊዋጋ ሚሊሻ ልዩ ኃይል እያሰለጠነ ነው የሚናገረው ነገር ሌላ ነው ዞሮ ዞሮ ግን እኔ እንደማጠቃለያ የማነሳው ዛሬ ባነሳቸው ብዙ ሀሳቦች ላይ ልዩነት የለኝም በዚህ አጋጣሚ ብዙዎቹ ላይ ሳራምደው የነበረ አቋም ስለሆነ ከኮሬ ደመቀ ስለወጣ ብዬ የምተወ አደለ ወይም ኤክስ የሚባል አጀንዳ ተሸክሞ ነው የተሸከመው ነገር ጥሩ ከሆነ ጥሩ የተሸከመውን ደግፋለሁ ስለዚህ በአብዛኞቹ ባነሳቸው ነገሮች ላይ እስማማለሁ ያለምንም ምትን እስማማለሁ ለምሳሌ ለምሳሌ የአማራ ህዝብ ጥያቄዎች በጦርነት አይፈቱም አይፈቱም ይሄ ፋክት ነው ለእኔ ይሄን ደረጃ መድረሱም ትክክል ነው ብዬ ነው ማምን በጦርነት የሚፈታ ነገር የለም የሚለው እኔም ሳራምደው ስንት የቆየትን አቋም ቆሮ የደመቀ ዘውዱ ይዞት ስለመጣ ብዬ ጥንብርኩሱን አላወጣም ትክክለኛ ሀሳብ ነው በአሁን ሰዓት በአማራ ክልል እየተካሄደ ያለው ጦርነት አማራውን እየጎዳው ነው እውነት ነው እውነት ነው የጦርነቱ ጠባሳ የጦርነቱ አበሳ ዛሬ አደለም ይለቀመው ዛሬ አደለም ከወራት በኋላ እንዴት እንዴት አሰቃቂ ነገሮች እንደምንሰማ ኢንተርኔቱ ሲከፈት ሚዲያ መግባት ሲችል የምንሰማቸው ነገሮች ምናልባት በጣም አስደንጋጭ ነገሮች ነው የምንሰማው ስለዚህ የችግሩ በአሁኑ ሰዓት በአማራ ክሪቲካ ያደለው ጦርነት አማራን እየጎዳ ነው የሚለው እውነት ነው ወንድም ወንድሙን ነው እየገደለ ያለው ወንድሞቻችን እየሞቱ ያሉት እውነት ነው የበለጠ ወንድም ወንድሙን የሚገልበት ሜካኒዝም ደግሞ እየተበጀ ነው ያለው እየተዘጋጀ ነው ያለው እየተቆፈረ ነው ያለው ይወሱ ይሄ ሁለተኛ ነው ሶስተኛ የአማራ ህዝብ ያልተመለሱ ጥያቄዎች የሚፈቱት በሰላማዊ መንገድ በሚካሄድ ትግል ነው ትክክል ነው ትክክል ነው ምንም ጥያቄ የሌለው ነገር የአማራ ችግር ጥያቄዎች አሉ ለጅትሜት ጥያቄዎች የሚፈቱት በውይይትና በድርድር ነው እውነት ነው በውይይትና በድርድር ነው የሚፈቱት በሌላ መንገድ ሊፈቱ አይችሉም መፍቻ መንገዶቹ ሄደው ሄደው የድርድር መንገዶች ነው የሚሆኑት ከድርድር ውጭ ሌላ አማራጭ የለም ሌላው በሙሉ የጥፋት መንገድ ነው የሚሆነው ዛሬ ያው ሲደነፋ ነበር አብይ ሌላ ሌላ አንበሳ ምናምን እያለ ራሱን በአንበሳ ስሎ ሌሎቹን አንበሳ ገዳይ ሆነው ተበልተው አልቀዋል እያለ እዛ ስለደነፋ አይደለም አንበሳም ስለሆነ አይደለም ግን እሱ የጦርነት ቅስቀሳውን እየቀሰቀ አናደው ሰውን ተመልሶ እንዴት ወደ ጦርነት ልክተተው ነው ሌላ አይደለም ምናየው ፋክት ግን የአማራ ችግር የሚፈታው በውይይትና በድርድር የአማራ ብቻ ነም ዛሬ ኮሎኔል ደመቀ ስሊያስኩ ነው እንጂ የኦሮሞም ችግር የሚፈታው በውይይትና በድርድር ነው የትግራይ ጊዜ ፎይታ የተመጣው በውይይትና በድርድር ነው አለቀ አላስብም ጊዜ ፎይታ ነው ጊዜ ፎይታ ራሱ የመጣው በውይይት በድርድር ነው ይሄ የምስማማባቸው ነገሮች ናቸው ኮሮኔሉ ደመቀ ብልጽግና የተቸገረው በውስጡ ያሉ አደናቃፊዎች ነው የሚለው ይሄ ኮምፕሊት የማልስማማበት ነጥብ ነው ብልጽግና በራሱ ለውጥ የሚባል ነገር የለውም ይሄ ተረጋግጧል ለውጥ የሚባል ለውጥ የሚባል ነገር ሲኖር ነው ተጠናቀፈ አልተደነቀፈ የሚባል ምናልባት ለኮሮኔል ደመቀ ለውጥ ማለት ትላንትና ሲጠይቀው የነበረው መሬት በኃይል ስለተቆጣጠረ ለውጥ መስሎት ሊሆን ይችላል በኃይል ስለተቆጣጠረ በጉልበት ስለተቆጣጠረ ዳስኖት ቼንጅ ዳስኖት ቼንጅ ዘላቂ ለውጥ አይደለም ዘላቂ ለውጥ አይደለም ስለዚህ የለውጥ እሳቤው በመከላከያ ድጋፍ በሌሎች ኤርትራ ድጋፍ በሌሎች ሀይሎች ድጋፍ መሬትን በኃይል መቆጣጠር ከሆነ ለሱ ለውጥ ለውጥ አይደለም እሱ ነው ለውጥ አይደለም ነገም ኮንስኩዌንስ አለው በራሱ በኃይል የተወሰደ ነገር ሌላኛው አካል መጥቶ ደግሞ በሀይል ሉሰድ ይላል ዘን ጦርነት ቅስቀሳ ነው የሚሆን ስለዚህ ለሱ ቼንጅ ማለት ያቺ ከሆነች ለውጥ ምን እንደሆነ አንድርስታ እንዳላደረግም በኃይል የመጣ ለውጥ ነገ መቀለበስ የሚቀለበስ ለውጥ ነው ብልጽግና የለውጥ ተደናቅፎበት ሳይሆን የለውጥ እሳቤም አልነበረው ብልጽግና አንደኛ እሱ ነው ሁለተኛ የብልጽግና ኦሪንቴሽን ደግሞ አማራ ክልል ያለው ኦሪንቴሽን የአብይ አህመድ ኦሪንቴሽን ነው ቤዚካሊ ብልጽግና ማለት የአንድ ግለሰብ የበላይነት ያለበት ውሳኔ ነው አሁን ኮያ በግላጭ እየወጣ የአንድ ግለሰብ አምባገንነት ፍጹም አንባገነት እየተወለደ ነው ያለው ስለዚህ እኔ ለውጡ እየተደናቀፈ ያለው በውስጡ ባሉት ቦርባሪዎች የለውስጥ ውስጡ ያሉት አቆርቋዦች ለውጥ አደናቃፊዎች ምናምን አይደለም ብልጽግና በራሱ ችግር ነው ብልጽግና በራሱ ጸረ ለውጥ ነው ብልጽግና በራሱ የለውጥ አንቀሳቃሽ ሊሆን አይችልም የችግሩ አካል ነው ችግር ፈጠራ ያው ችግሩን ነው ማኔጅ እያደረገያል ስለዚህ ከራሱ ኮንቴክስት ተነስቶ የሚያደርገው ነገር ትክክል ነው ብዬ አላስብም ዞሮ ዞሮ ግን ያነሳቸው መሰረታዊ ሳቢዎች የአማራን ችግር በውይይት በድርድር መፍታት የአማራን ችግር በሰላም መፍታት የአማራ ህዝብ ያልተመለሱ ጥያቄዎች በውጊያ እንደማይፈቱ ማረጋገጡ ያልተመለሱ ጥያቄዎች በሰላማዊ መንገድ በሚካሄድ ትግል እንደሚፈቱ ማረጋገጡ ያን ማህበረሰብ ጦርነቱ እየጎዳው ወንድሞች እህቶች እየሞቱ መሆኑን ማረጋገጡ እነዚህ ነገሮች በጣም ጥሩ ይመስሉኛል በዛ ደረጃ ነገሮችን መግለጹም ጥሩ ነው እንግዲህ ቅድም እንዳልኩት በጣም በጣም ኮስት አለው ወይም ደግሞ አስገዳጅ ሁኔታ ውስጥ ገብቶ ሊሆን ይችላል የብልጽግና ሰዎች አሁን አንዱ ተከታተሉ ሶስት ነገር ነግሬያቸዋሉ የዚህ አራት ወር ስራዎች የአራት ወር ብልጽግና በስራ አስፈጻሚ የወሰነው አማራ ክልል የምሰራቸው አላቸው ቤዚካሊ ሶስት ስራዎች ናቸው ሰራ ሶስት ናቸው ከዚህ በፊት አንስቻለሁ እነዚህ ስራዎች አንደኛው ቅድም እንዳልኩት መከላከያውን ሲሪየስ እርምጃ በአራት ወር ውስጥ ባለው በጣም ጭካን የሚሆን ምንም ወለድ እርምጃ እንዲወስድ ይሄ የመጀመሪያ ውሳኔ ምራዊ ላይ ያየነውን ሌሎች ቦታዎች ላይ የመመልከት እድላችን በጣም በጣም ሰፊ ነው እያንዳንድሽን አራግፍሻለው ነው ያላቸው አብይ አህመድ እያን ጀነራል ወይ ኮሮኔል ወይ ምንበይ በእናንተ ምክንያት ነው እዚ ውስጥ የገባውት ትራገፍ ንብረትሽንም አተሽ ነው የምትሄደ እስከ ግለሰብ ማስፈራሪያን የደረሳቸው ስለዚህ በጣም በጣም ጨካኝና ጭካን ያዘል እርምጃዎች ነው የሚወስዱት መከላከያው አንዱ የቀየሱት ስትራቴጂ እሱ ነው ሁለተኛው ስትራቴጂ መከላከያ ከአላት ወር በኋላ መቆየት ስለማይችል ሁለተኛ ዙር ስለሆነ አስቸኳይ ግዛያጆ የተራዘመው በዛም ላይ ማአት ተቃውሞዎች እየመጡ ስለሆነ የግዴታ መከላከያው መውጣት አለበት ወደ ካምፖች መግባት አለበት አስቸኳይ ግዛያጆ መነሳት አለበት አሁን ያቺ ክልል የቆመችው በመከላከያው ነው ስለዚህ ምንድ ነው ሁለተኛ የወሰኑት ኖ የቀጣይ የአራት ወር የመከላከያ ስራ የአማራ ክልል ዋና ስራ ሚሊሻ ማሰልጠን ፖሊስ ማሰልጠን አድማበታኝ ማሰልጠን ሶስቱን ኦርጋናይዝ ማድረግ በየአካባቢው ዜን ከዚህ በኋላ የፋኖ መዋቅር የሚዋጋው ከመከላከያው ጋር ሳይሆን ከራሱ ከአካባቢው ተወላጅ ከሚሊሻው ጋር ከፖሊስ ጋር ከአድማበታኙ ጋር ከሶስቱ ጋር ነው የሚዋጋ እነሱ ሶስቱ ጥምረት ፈጥረው ማለት ነው ስለዚህ የራሱን በሬ የራሱን ሰርዶ በራሱ በሬ ያልኳችሁ ሁለተኛው ስትራቴጂ ነው ሶስተኛ የምታስታውሱ ከሆነ በተቻለ መጠን የፋኖ አደረጃጀት አመራሮችን መከፋፈል የሚል ነው ከፋፍሎ መምታት ነው ስለዚህ ዛሬ ኮርኔል ደመቀ በግላጭ ሲወጣ ጀሴ አሁን ኮርኔል ደመቀ መቼም ከአርበኛ ዘመነ ካሴ ጋር እንዳልሆነ በግላጭ እየታየ ነው ከአርበኛ እስክንድር ነጋጋ እንዳልሆነ በግላጭ እየታየ ነው አይደለም እሱ ከናንዳርጋቸው ጽጌ አደለም አብሮ ጎንደር ላይ እያሰፈሰፉት እና እንዳርጋቸው እነሱ ውስጥም አደለም አንዱ እንጠቀምበታለን ብለው የሚያስቡት እሱን ነበር ከብሮ ነው ግን እኔም እናንተ ውስጥ አደለውም እናንተ ፓርት አደለው የሚል ሜሴጅ ነው የሰጥ ስለዚህ የኮሮና ደመቀ መልክቶች ብዙ ቦታ ላይ የሚነኩ መልእክቶች ናቸው ቅድም እንዳልኩት ከሶስቱ ስትራቴጂ አንደኛው ስትራቴጂ ተግባራዊ እንደሆነ እያሳየ ነው በቅርብ የምንሰማቸውም ከሆነ ዳ ከሌ ተነጠለ ከሌና ከሌ ተለያዩ ከሌ የሚባል አመራር በነከሌ ተረሸነ ከሌና ከሌን ገደለ የሚል ሚዲያ ላይ የምትሰሟቸው ነገሮች በሙሉ ብልጽግና ዲዛይን ያደረጋቸው ናቸው ስለዚህ ያለው የታጣቂው ኃይል እርስ በራሱ የሚባላበትን ስትራቴጂ ሶስተኛ ስትራቴጂ የነደፉ ነው የኮሎኔል ደመቀ ዘውዱ መውጣት ለሶስተኛው ስትራቴጂ ወደ ተግባር እየተቀየረ መሆኑ የሚያሳይ መሆኑ ነው የምትመለከቱት ኖት ን ዛት ግን እሱ ብቻ አይደለም። ቅድም እንዳነሳውት መፈረካከስ ብቻ ሳይሆን ከመከላከያ ጎንን ያለውት መከላከያ የሚያሰለጥነውን ሚሊሻ መከላከያ የሚያሰለጥነውን ፖሊስ እኔም እየመራውት ነው ይሄን የማደርግበት ምክንያት ደግሞ ፋኖች መጥተው እንዳይዋጉ ነው ወልቃይት መግባት አይችሉም ማለት ነው ስለዚህ የነዚህ ሁሉ ኮምቢኔሽን የምናይበት ስለሆነ የኮኔል ደመቀ ዘውዱ ዛሬ ወጥቶ የተናገረው ነገር ብዙ ነገሮች ሊቀይር የሚችል ነው የሚሆነው ቅድም እንዳነሳውት ፋይናል እኔ ሴ መከፋፈሉ ምናምኑ ሳይሆን እንዲህ አይነት ነገር በተራዘመ ቁጥር እንዳልኩት የመከላከያ ጭካኔ ይጨምራል የሀገሩን ሰርዶ በሀገሩ በሬ እየጨመረ ይሄዳል የመከፋፈል ጥያቄዎች እየመጡ ይሄዳሉ ሶስቱም አፕላይ መሆን ይጀምራል ን ቀጥሎ ምድር የወሰኑት አራተኛ የፖለቲካ ስራ ነው ያሉት የአማራ ብልጽግና የሚሰራቸው የፖለቲካ ስራዎች ምንድን የፖለቲካ ስራ ትላንት አንስቸዋሉ የአማራን ጥያቄዎች ብልጽግና ይነጥቃቸዋል አጀንዳውን ይነጥቃል ስለዚህ አጀንዳውን ካሳጣሃቸው መዋቅሩን ካፈራረስክ ምንድን ነው ሊሆን የሚችለው ይሄን ነው እኔ በጉልበት ጊዜ አቅም ባላችሁ ጊዜ ወደ ድርድር ጠረጴዛ ኑ ምለው ለዛ ነው ጥያቄዎቹን ይነጥቋቸዋል በ ያልቃል ጥያቄዎቹ ዛሬ አብይ መጥቶ ምን አለ ላስታውሳችሁ ምን አለ የአማራ ህዝብ ጥያቄ ሶስት ጥያቄዎች ናቸዋል እኔ ብዙ ቦታ ዞር ያለው አንድ ቦታ ብቻ ነው በአማራ ክልል ያልሄድኩት ሶስቱ ብዙ ቦታዎች ሲዞር የአማራ ህዝብ ጥያቄ ሶስት ናቸዋል ከዛ በፊት ግን ማ መጣ የአማራ ክልል ፕሬዚዳንቱ አረጋ መጣ የአማራ ህዝብ ጥያቄዎች አንዱ ለሶስት ብሎ ነገረን ኖት ኦን አረጋ ካረጋ ውጭ ያሉትም እኛ የአማራ ህዝብ ጥያቄዎችን መመለስ አለብን ብለን እንወስናለን ሽመልስ ሳይቀር እነ የመንግስት ዋና ተጠሪው ማን በልጅጌ ተስፋዊ በልጅጌ ሳይቀር ደን ምን መጣ ማን ነው አረጋ ራሱ መጣ ነው ኖ የአማራ ህዝብ የህገ መንግስት የትርክት ችግር አለው ብሎ ያምናል እኛም እናምናለን የኢትዮጵያዊነትን የደፈጠጠ ነው የዘር ፖለቲካን ያስተጋባ ነው መቀየር መሻሻል አለበት ብለን እናምናለን የሚያሻሽል ነጥቦች እናመጣለን አለ አረጋ የአማራ ክልሉ ደን ቢካም ብሔርተኛ ስለዚህ በአራተኛ ደረጃ የፖለቲካ ስራው ከታጣቂው ኃይል አጀንዳ መንጠቅ ነው የሚሆነው አጀንዳ ማሳጣት ነው የሚሆነው አሁን ዛሬ ሳይ ነበረ አንዳንድ የድሮ ጓደኝ ድሮ ሚዲያ ወያይ ምናምን ኖ ኖ ኖ የአብይ አህመድ ሶስት ጥያቄ ነው ያቀረበው ኖ ኖ የአማራ ጥያቄ አምስት ጥያቄ ነው ብሎ የጻፉ ሰዎች አይቻሉ ሚዲያ ላይ ያሉ ጥያቄ ነው አምስት ጥያቄ ነው ምናምን ጎትቶ ወደ አጀንዳው አስገባችሁ ሶስቱን ተቀበሉና ሁለት ደግሞ ይጨምርላችኋል አጀንዳ መንጠቅ ያልኩት ለዛ ነው ብሔርተኝነትን መንጠቅ ዲሞክራሲያ የሚበለው አይበለው እናረጋ ከ ከተታጣቂው ከተቋሚው አጀንዳ ይነጥቃሉ የአማራ ብሔርተኝነትን ይነጥቃሉ ዲሞክራሲያ የሚበሉት አይበሉት ቅድም እንዳልኩት ማስፈጸሚያ መሳሪያ ሌሎቹን ያደርጋሉ ከኦሮሞ ብልጽግና ጋብረው አብረው ይሰራሉ ከሶማሌ ብልጽግና ጋብረው አብረው ይሰራሉ ከሌላው የሚለዩት በሱ ነው ከዛ ቀጥሎ ደግሞ የአማራ ህዝብ ጥያቄዎች ተብሎ የሚባሉትን አይደንቲፋይ ያደርጋሉ ዋን ቱ ስ ፎ ፋ ብለው ማለት ነው ከዛ መጓተት ትጀምራለ ራስ አይደለም እንዴ ሶስት ጥያቄ ብቻማ አደለም አብይ ነው የምታወረው አምስት እኮ ነው አምስት ብቻ አይደለም ኤክስ ምን ነው የምታወረው ሰባት ነው ሰባት አይደለም አንድ ነው ወደዛ ትገባለ ተጎትተ ማለት ነው ስለዚህ እነዚህን አራት የብልጽግና ስትራቴጂዎች በደንብ ማሰብ ያስፈልጋል ፖለቲካውን ለብቻ ያነሳው ስለዛ ነው ሶስቱ ከዚህ ከታጣቂው ጋር የተያያዙ የወታደራዊ ስራዎች ናቸው ሶስቱ መጨረሻ ላይ ግን ድምዳሜው የፖለቲካ ገጽታ ነው አራተኛው ልድገመውና ላጠቃለሁ ነምበር ዋን መከላከያ የማያቋርጥ ጭካኔ የተሞላበት እርምጃ መውሰድ ጸጥ ረጭ ማድረግ ማለት ነው የአማራ ክልል ከባህር ዳር አርባ ኪሎ ሜትር ላይ የአየናት መራዊ የምትባለውን ኮፒ ማድረግ ነው ይሄ አንደኛ የተነገረ ነው ሲሪየስሊ እርምጃ መውሰድ አለባችሁ ከዚህ በኋላ ቀልድ የለም ያለን ጊዜ አራት ወር ነው በሚል ማለት ነው አንድ ሁለተኛ የሀገሩን ሰርዶ በሀገሩ በሬ ስለዚህ ታጣቂውን የምንዋጋው ታጣቂውን የምናጠፋው በራሱ ወንድሞቹ በራሱ እህቶቹ ነው ስለዚህ ሚሊሻ እናደራጃለን ልዩ ፖሊስ እናደራጃለን ፖሊስ እናደራጃለን አድማብተና እናደራጃለን ኦርጋናይዝ እናደረጋለን እነዚህ አካላቶች ናቸው ወንድም ከወንድሙ ጋር እህት ከወንድሙ ጋር ይዋጋል ዳት ዘ ስትራቴጂ ይሄን ካደረጉ በኋላ ሰርድ የታጣቂው ኃይል ውስጥ ኢንፊልትሬት አድርጎ መግባት አመራሮቹ መከፋፈል ይሄ በሶስተኛ ደረጃ ያለ ነው እየገደሉም ነከሌ ነከሌን ገደሉ ነከሌ ነከሌ ረሸኑ ወይም ራስ በራሳቸውም ሊረሻሸኑ ይችላሉ አራተኛው ግን የፖለቲካ ስራ ነው የተባለ የእነዚህ ድምዳሜ ፖለቲካ ስራ ማለት ነው ሰው በአንድ በኩል የአማራ ብልጽግና የአማራ ብሔርተኝነትን ይነጥቃል ይወስዳል ሰው የአማራ አጀንዳ ተቆርቋሪ ሆኖ ይመጣል ከሞተበት ለመነሳት ፕላስ የአማራ ህዝብ ጥያቄዎች የሚባሉትንም በነሱ መነገር ይጀምራል ተቃዋሚው ሳይሆን አሁን አብይ አህመድ በፓርላማ የአማራ ህዝብ ጥያቄዎች ሶስት ናቸው የአማራ ህዝብ ጥያቄ አምስት ናቸው ማለት ይጀምራሉ ብልጽግናዎች እራሳቸው። ን ወደ አፈጻጸም ሲገቡ ህዝቡ ወደዛ የሚሄድበት ስለዚህ እነዚህ ነገሮች በደንብ ማሰብ ይጠይቃል አፕሊኬሽኖቹንም እያየ ስትራቴጂ ይሄ ከሆነ እስ እየተፈጸመ ነው ወይ እኔ ዋይዝ የሆነ ፖለቲከኛ ማሰብ ያለበት እነዚህ እቅዶች ናቸው እነዚህ ስትራቴጂዎች ተቀምጠዋል ወደ ተግባር እየተመነዘሩ ነው አልተመነዘሩም እንጂ እኔ የብርሃኑ ጁላ ጦር ነፍሱን አቶ ፈረጠጠ የብርሃኑ ጁላ ምናምን ጦር የአብይ አህመድ ጦር የአማራ እሱ እኔ አይዶን ቲንክ ብዙ ርቀት የሚያስጌዝ አይመስለኝም በቃ ብዙ ቀን ብዙ ወር በምንም ለብዙ ወር ተሰጠ ፈቀቅ ያስባለው ነገር የለም አሁን እንደውም ፍትጊያውን ወደ ውስጥ አመጣ ወደ ራስ ውስጥ አመጣ ስለዚህ አቶ ኮሮኔል ደመቀ መኮንን የዛ አንደው አካል አድርጌ ወስደው መወስደው አድማጅ ተመልካቾች ላይክ አርጉ ሰብስክራይብ አርጉ ሼር አርጉ ካፍታ ቆይታ በኋላ ይመጣል